ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን የኛ ቲዩብ ነው አሁን ወደ ደረሱን መረጃዎች እናልፋለን በቅድሚያም የማስደምጣችሁ አርስተ ዜናዎችን ነው አቶ ጆዋር መሐመድ በእስር ላይ እንዳሉ በጠና መታመማቸውንና ለመቆም እንደተቸገሩ በተሰቦቻቸው ለሚዲያ ተናግሯል የብሔራዊ ደህንነትና መረጃ የአቶ ልደቱ አያሌውን ገወጥ መሳሪያ ምንጩን ደርሽበታለው ብሏል ለሶስተኛ ጊዜ ፍርድ ቤት አቶ ልደቱ የቀረቡ ሲሆን ተጨማሪውን በዝርዝር መረጃችን እንመለከታለን የትግራይ ምርጫ ሁኔታ ተቀጣጥሎ ሲቀጥል መራጮች የሚመዘገቡበትና ድምጻቸውን የሚሰጡበት መተግበሪያ እያበለጸጉ ነው ተብሏል ከወደ መቀሌ ያገኘነው መረጃ ነው በመጨረሻም በዛሬው ዕለት የሀገራችን አንድ የቴሌቪዥን ጣቢያ ሰራተኞቹን ማሰናበቱን ይፋ አድርጓል ሰራተኞቹም በአሁን ሰዓት ተቃውሟቸውን ያሰሙ ይገኛሉ ከዜናዎቹ ጋር አብራራችሁ የምቆየው ቴዎድሮስ ይፋንኝ አብራችሁን ቆዩ የአርቲስት አጫሉ ሁንዴሳን ግድያ ተከትሎ በተለያዩ ወንጀሎች ተጠርጥረው የፍርድ ቤት ጉዳይ ላይ የሚገኙት ፖለቲካ አቶ ጆዋር መሐመድ በእስር ቤቱ በጠና መታመማቸውን ቤተሰቦቻቸው ተናግሯል። አቶ ጆዋር ለመናገርና እንቅስቃሴ ለማድረግ በጣም ተቸግሯል ያሉት ቤተሰቦቹም ሰሞኑን የህመም ስሜት እንደተሰማቸው ተናግሮ እንደነበር ገልጿል። ከቤተሰቡ መሐለም እህቱ በእስር ስፍራው ተገኝታ የተመለከተችውን ለሚዲያ ተከታዩን ብላለች። እንማኒ ማኒ ሸካ ዋኛችቱ ነው ለለም ፉሊ ሳከት ይተው ለዋሱም ሞይት ማለ ለመስምሚ ዋሱም ጆዋር እንዲህ አይነት ደካማ ሰው አልነበረም አሁን ላይ ግን በጣም ደክሞታል እነት ለመናገር ሳይው በጣም ደንግጫለው ምግብ እንኳን ሰጥቼው ወደ ማረፊያው ሲያቀና በቅጡ መራመድ አቅቶታል ብላለች ቆሞ እንዲያናግረን እድል ብንሰጠውም ግን አልቻለም ይልቁንም በጉልበቱ ዝቅ ብሎ ለማውራት ተገዷል ብላለች ትላንስን ጠይቀው የህመም ስሜት ሲሰማው እንደነበር ብቻ የነገረኝ ሲሆን የዛሬው ግን ተለይቶብኛል ምክንያቱም ፊቱ በጠቅላላ አብጧል ግራ ቢገባኝ ደበደቡ እንዴ ብዬ ብጠይቀው የለም አልነኩኝም ግን አሞኛል በማለት አቶ ጆዋር ምላሽ ሰጥቷል ብላለች እንዲህ በመሆኑ ስላሳሰበኝና ስላስደነገጠኝ ጠባቂዎቹን ለመጠየቅ በመከረም አልተሳካልኝም ብላለች እህቱ ግን ትላለች እህቱ በአንድ ቀን ልዩነት እንዲህ የሰው ልጅ ሲነፋፋና ሲታመም ሳይየጠረጠርኩት ነገር አለ ብላለች የሆነ ነገር አብልተውታል እስካሁን ሐኪም ቤት እንኳን አልሄደም የገዛ ዶክተሩን በቅጡ እንኳን ገብቶ እንዲያየው የተፈጠረ ድል የለም ብላለች ናም እባካችሁ የኦሮሞ ልጆች ጆዋርን እስር ቤት እንዳለ ልናጣው ነው አይናችን ያየ ጆሮአችን እየሰማ ትላንት እንደዛ የሆነለት ጆዋር ምናልባት ከሞተ መንግስት ማስተባበያ ከመስጠት ውጪ ሌላ መፍትሄ የለም ስትል መልእክቷን አስተላልፋለች በተያዘ ዜና በጆዋር ቤት ውስጥ ተገኘ የተባለው ህገወጥ ሳተላይት በኢትዮጵያ ሆነ በጉምሩክ ዘንድ ምንም አይነት ፍቃድ የሌለው መሆኑን አቃቤ ህግ አረጋግጧል። የባለ ስልጣኑን ስልክ ተጠልፏል የተባለው መረጃም ሐሰት መሆኑን የተረጋገጠ ሲሆን ሳተላይቱ ግን እንዴት እንደገባና ተባባሪ አካላቶችን በማጥራት ጉዳዩ የሚታይ መሆኑን ሲሉ ያገኘነው መረጃም ያመለክታል። የብሔራዊ መረጃና ደህንነት አገልግሎት በአቶ ልደቱ አያሌው እጅ የተገኘው አንደኛው ሽጉጥ እንዳላስታጠቃቸውና ሽጉጡ ኢሳያስ ወልደ ጊዮርጊስ በተባለ ሰው ስም የተመዘገበ ነው ሲል ምላሽ መስጠቱን መርማሪ ፖሊስ ገልጿል። ዛሬ ለሶስተኛ ጊዜ በቢሾፍቱ ከተማ ወረዳ ፍርድ ቤት የቀረቡት አቶ ልደቱ አያሌው አቶ ኢሳያስ በወቅቱ የብሔራዊ መረጃና ደህንነት አገልግሎት ምክትል ኃላፊ እንደነበሩ ተጠቅሷል። ይሁንና ሳቸው ኃላፊነታቸውን ተጠቅመው የሰጧቸው መሆኑን ያብራሩ ቢሆንም
መርማሪ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ያቀረበው ማስረጃ ግን ተቋሙ ያስተጣጣቀው እንዳልሆነም አመላክቷል። ፍርድ ቤቱ በባለፈው ቁጥሮ በሀገር ውስጥ የልብ ህክምና እንዲያገኙ ትዛዝ የሰጠ ሲሆን አቶ ልደቱ ለአንድ ማርክ ሆስፒታል ክትትል ማድረጋቸውን የልብና የአስም ህመምተኛ መሆናቸውን የህክምና ማስረጃቸው በጽሑፍ አያይዘው አቀርቧል። ፍርድ ቤቱም ይህን ተረድቶ ወደ ውጭ ሀገር ተጉዘው እንዲታከሙ እንዲፈቅድላቸው እንዲሁም የታሰሩበት እስር ቤት ለበሽታ ተጋላጭ እንደሚያደርጋቸውና የጤናቸው ሁኔታ አደጋ ውስጥ እንደሆነ በመጥቀስ በዋስ እንዲፈቱ ጠይቋል። አቶ ልደቱ ከዚህ በፊት በቀረቡበት ጊዜ ጥብቅና የሚቆምላቸው ሰው ማጣታቸውን መግለጻቸው ተከትሎም ፍርድ ቤቱ ገመንግስታዊ መብታቸው እንዲያከብር በማሰብ የመንግስት ተከላካይ ጠበቃ አቁሞላቸዋል። መርማሪ ፖሊስ ባቀረቡት የዋስትና ጥያቄ ላይ በርካታ ምርመራ እየሰራ መሆኑን ገልጸው በጃቾ ላይ የተገኘ የኤሌክትሮኒክስ እቃዎች ፎርኒስክ የምርመራ መላኩንና ጥይቱን የተጠባበቀ መሆኑን በመግለጽ የጀመረውን የምርመራ ስራ አጠናክሮ እንደሚቀርብ ተጨማሪ የ14 ቀን ይሰጠኝ ሲል ፍርድ ቤቱን ጠይቋል። ጉዳዩን የተከታተለው ፍርድ ቤቱም የጤናቸው ሁኔታ ከግምት ውስጥ ያስገባ ምቹ አያያዝ እንዲኖር ለፖሊስ ትዛዝ ሰጥቷል። ጤናቸውንም በተገቢው መልኩ በሀገር ውስጥ እንዲከታተሉ ትዛዝ በመስጠት መርማሪ ፖሊስ ምርመራቸውን አጠናክሮ እንዲያቀርብ ተጨማሪ 7 ቀናትንም ሰጥቷል። የተከበራችሁ ተመልካቾቻችን የኛ ቲዩብ ዜናዎቻችን አሁንም እንደቀጠሉ ናቸው። የትግራይ ክልል ምርጫ ኮሚሽን 24 ሰዓት ምህዳር ከሚሰኝ ድርጅት ጋር መራጮች የሚመዘገቡበትና ድምጻቸውን የሚሰጡበት መተግበሪያ በጋራ እያበለጸጉ ይገኛል ተብሏል። ይህ መተግበሪያ ለመጀመሪያ ጊዜ ትላንት በመቀለ ከተማ ተደርጎበታል። ሙከራ ሲደረግበት መራጮች ሞባይል ላይ በሚጫነው መተግበሪያ የሚመዘገቡ ሲሆን አንድ መራጭ ለመመዝገብ ከ30 እስከ 50 ሴኮንዶች ብቻ በቂ መሆናቸው የሐራ ስርዓት ምህዳር ወኪል ኃይለ ሥላሴ ሲሳይ ተናግሯል። መራጮችን ለመመዝገብ የኢንተርኔት አገልግሎት እንደሚያስፈልገው የተጠቀሰው መተግበሪያም መራጮች ድምጹን እንዲሰጡ እንዲያስችል ተደርጎ የተሰራ መሆኑንም ጠቁሟል። የመተግበሪያው የድምጽ አሰጣጥ ስርዓት ደግሞ በሚቀጥለው እሁድ ሙከራ ይደረግበታል ሲሉ አቶ ኃይለ ሥላሴ ሲሳይ ተናግሯል። ይህ መተግበሪያ በምርጫ ዕለት አንድ መራጭ ብቻውን ወደ ምስጢራዊ የድምጽ መስጫ ቦታ ገብቶ ከወረቀት ንክኪ ነጻ በሆነ መልኩ በታምሌት በመታገዝ በዲጂታል ኮሮጆ ድምጹን እንዲሰጥ ያስችላል ሲሉ አቶ ኃይለ ሥላሴ ተናግሯል። በትግራይ የሚካሄደው ክልላዊ ምርጫ ጳጉሜ 4 እንዲሆን መወሰኑን የክልሉ ምርጫ ኮሚሽን ማስታወቁም ይታወሳል። የክልሉ ምርጫ ኮሚሽን ይፋ ባደረገው የጊዜ ሰሌዳ መሰረት የመራጮች ምዝገባ ከነሐሴ 15 እስከ 22 ዓመተ ምህረት የሚካሄድ ሲሆን ባለፈው ሳምንት የተጀመረው የምርጫ ቅስቀሳ ደግሞ ነሐሴ 29 ይጠናቀቃል ተብሏል። በመጨረሻም ስራ ያቆመው lTV ሰራተኞችን ማሰናበቱ ይፋ ተደርጓል። በኢትዮጵያ ውስጥ ከሚሰራጩ የግል ቴሌቪዥን ጣቢያዎች አንዱ የሆነው lTV ባጋጠመው ኪሳራ ምክንያት መዘጋቱን ሰራተኞቹ አስታውቋል። ሰራተኞቹ እንደሚናገሩት ሰኞ ሐምሌ 28 2012 በኪሳራ ምክንያት ስለመዘጋቱ የሚገልጽ ደብዳቤ እንደተሰጣቸው ለአዲስ ማለዳ ዛሬ አሳውቋል። ቅድመ ማስጠንቀቂያና መዘጋጃ እንዳልተነገራቸው የገለጹት ሰራተኞቹ ድንገት ስራውን መቀጠል እንደማይችልና የ3 ወር ደሞዝ ስራ ማፈላለጊያና የስራ ልምድ በመስጠት ግንኙነታቸው እንደተቋረጠ የተነገራቸው መሆኑን አስታውቋል። በሀገራችን ያለ ረጅም ጊዜ እቅድ የሚከፈቱ የቴሌቪዥንና የራዲዮ ጣቢያዎች አሁን ላይ በመከርቸም ላይ ሲገኙ በቅርቡ እንኳን በስራ ቲቪ
የቲቪ ኢትዮጵያ በአቅም ምክንያት ሲዘጉም DW ትግራይ OMN እና አስራት ቲቪ የመሳሰሉ ጣቢያዎች በመንግስት ካቴና መቆለፋቸው የሚታወስ ነው። lTV ሌላኛው በአቅም ማነስ የተዘጋ ሲሆን በተመሳሳይ ሌሎች የቴሌቪዥን ጣቢያዎችም የዚሁ ሰለባ ይሆናሉ ተብሎ ይጠበቃል። የተከበራችሁ ተመልካቾቻችን ለሰዓቱ ያዝናቸው ዜናዎቻችን ይመስሉ ነበር። ከቀሪ የኛ ቲዩብ ፕሮግራም ጋር የምጋብዛችሁ ከዜናዎቹ ጋር ተድሮሲፋ ነበርኩኝ። ሰናይ ጊዜ ይሁንላችሁ።